በሃይማኖት ሰበብ የኮቪድ-19 ክትባትን ማጣጣል ተገቢ አይደለም ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ አሳስቧል። ጉባኤው ይህንን ያለው የኮቪድ-19 ወረርሽኝ በኤችአይቪ ኤድስ የማከም ሂደት ላይ ያሳደረውን አሉታዊ ተጽዕኖ በሃይማኖታዊ አስተምህሮ ለመከላከል የሃይማኖት መሪዎች ሚና በሚል ርዕስ በተደረገ ምክክር ላይ ነው። የጤና ሚኒስቴር ኃላፊዎችን ጨምሮ የሁሉንም የሃይማኖት ተቋማት ተወካዮችንና ሌሎች ተጋባዥ እንግዶችን አካቶ በተደረገው ምክክር ላይም አሁን እየተስተዋለ ያለው የኮቪድ-19 ክትባትን የማጣጣል ሁኔታ አደገኛ ነው ተብሏል። ውይይቱን የተከታተለው ሪፖርተራችን ፍሳ ደሳለኝ ተጨማሪ ያለው ሳሚ በላይ ነው የሚያቀርበው። የኮቪድ-19 ወረርሽኝ በዓለም ላይ ከተከሰተ ጀምሮ ከ5.3 ሚሊዮን በላይ ሰዎች ለልፈት ሲዳረጉ በተመሳሳይ በአገራችንም በጤና ተቋማት በተረጋገጠ መረጃ መሰረት ብቻ ከ6800 በላይ ሰዎች በቫይረሱ ሳቢያ ህይወታቸው እንዳለፈ የጤና ሚኒስቴር መረጃ ያመለክታል። በሌላ በኩል በዓለም አቀፍ ደረጃ ከ4.4 ቢሊዮን በላይ ሰዎች የቫይረሱን ክትባት የወሰዱ ሲሆን በአገራችንም እንዲሁ ከ10.5 ሚሊዮን በላይ ሰዎች ክትባቱን ወስደዋል ተብሏል። የኢትዮጵያ የሃይማኖት ተቋማት ጉባኤ ባሰናዳው የምክክር መድረክ ላይ የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰም ኮቪድ-19 ወደ ኢትዮጵያ በገባበት ወቅት የሃይማኖት አባቶች የአንድ ወር የምህላና የጸሎት ስነ ስርዓት ከማካሄድ ባሻገር ተከታዮቻቸው ስለ ቫይረሱ ግንዛቤ እንዲኖራቸው ላደረጉት አበርክቶ ምስጋና አቅርበዋል። በሌላ በኩል ግን አሁን ላይ ለኮቪድ-19 ክትባት በሃይማኖት አስተማሪዎችም ጭምር የተለያዩ ስያሜዎችን በመስጠት ክትባቱን የሚያጣጥሉ መረጃዎች እየተሰራጩ በመሆናቸው የተነሳ የሃይማኖት አባቶች በየእምነት ተቋሞቻቸው የማስተማሩንና ግንዛቤ የማስጨበጡን ሂደት እንዲቀጥሉበት መልእክት አስተላልፈዋል። በማወቅም ሆነ ባለማወቅ ስለ ክትባቶቹ የተሳሳቱና ሳይንሳዊ መሰረት የሌላቸው መረጃዎች በህብረተሰቡ በከፍተኛ ሁኔታ እየተዛመዱ ይገኛሉ። ጸረ ክትባት አቋሞችም ሲንጸባረቁ ይስተዋላል። አንድ ክትባት እንግዲህ በምርት ሂደት ሆነ ጥቅም ላይ ሲውል የሚያልፍባቸው በርካታ የጤና ሂደቶች አሉት። እነዚህ ሂደቶች ደግሞ ሳይንሳዊና ዓለም አቀፋዊ ናቸው። ህዝባችን ይህን ክትባት ወስዶ ከዚህ አደጋ ገዳይ በሽታ ራሱን እንዲከላከል ማስቻል ከእያንዳንዳችን የሚጠበቅ ግዴታና ኃላፊነት ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለም እንዲሁ ስለ ክትባቱ በሁሉም የእምነት ተቋማት አስተማሪዎች በኩል መሰረተ ቢስ የሆነ መረጃ የሚያሰራጩ እንዳሉ ጠቁመው ይህንን ሊያስተካክል የሚችል ሰነድ በኢትዮጵያ የሃይማኖት ተቋማት ጉባኤ አማካኝነት መዘጋጀቱን ገልጸዋል። ሰነዱ በኮቪድ-19 ክትባትም ሆነ በኤችአይቪ ኤድስ መድኃኒት ላይ በእምነት ሰበብ የሐሰት መረጃ የሚያሰራጩ ሰዎች ትክክል እንዳልሆኑ ከማሳወቅ አንስቶ ስርዓት ለማስያዝም ጭምር ያግዛል ብለዋል። ጸበል ቦታዎች አካባቢ እንዲሁም ጸሎት ቦታዎች አካባቢ መድኃኒት እንዲተው በማስጣል መድኃኒት የጀመሩት ቫይረሱ በደማቸው የሚገኙ ወገኖቻችን መድኃኒት እንዲተው በማድረግ ብዙ አይነት አስተምሮች ሲከናወኑ ነበር። ሃይማኖት ተቋማት በዚህ መልኩ አይፈቅዱም። ህጉም በዚህ መንገድ እንዲፈቀድ የሚያደርግ ህግ የለም። ስለዚህ የሃይማኖት ተቋማት በቫክሲንም ይሁን በተለይ ክትባቱን ጋር ተያይዞ የሚነሱ መላምቶች በሃይማኖታዊ አስተምሮ ላይ ምን ያህል አሉታዊ ክፍተት እንደነበረበት ስላየን ይህንን ማኑዋል ተዘጋጅቷል። ይህን ማኑዋል ከዚህ በኋላ ሪፈረንስ ነው። በምክክሩ ላይ ኮቪድ-19ና ነገረ ክትባት እንዲሁም መጽሐፍ ቅዱስና ክትባት በሚል ጥናት ያቀረቡት ዶክተር ቴዎድሮስ በለጠ በአጠቃላይ የማንኛውም በሽታ ወረርሽኝ ክትባት ከእምነት አስተምሮ ጋር ተቃርኖ የለውም፣ ይልቁንም አለመቀበል እንደ ክርስትና አስተምሮ ተገቢ አይደለም ብሏል። ክትባት የሚለው ቃል የግዕዝ ቃል ነው። ከተበ ማለት ጤናማ የሆነውን በሽታ ከሚያመጣው አካል ጋር ማዳቀል የሚለውን ነው የሚወስደው እና አዳቅሎ ያንን እየበጡ ማራቅ የሚለው ጥንትም የነበረ የሕክምና ጥበብ ነው። ከዚህ አንጻር መጽሐፍ ቅዱሳችን ሕክምናውን በሕክምናም የሚሰጠውን የጤና መጠበቂያ መንገዶች ሁሉ ድጋፍ ሰጥታ የምታበረታታና ተስፋ በመቁረጥ ወይም በግዴለሽነት ሁለቱንም የሚያጣጥሉ አካላት አሉ። ጤናማ የሚሆነው ግን ሁለቱንም በተገቢው ቦታ መጠበቅ በግል ሐሳብ እንደተሰማን ስሜት ለሰው የተዛባ መረጃ እየሰጠን በከንቱ የሰው ህይወት ባያልፍ መልካም ነው። በተመሳሳይ ቅዱስ ቁርአንና ክትባት ከእስልምና አስተምሮ መርህ አኳያ የሚል ጥናት ያቀረቡት ዶክተር አሚር መሐመድም እንዲሁ ቀድሞውንም ቢሆን የበሽታ ወረርሽኞች የሚከሰቱት የእምነት አባቶችን ባለመስማት ነው ያሉ ሲሆን ይህም በቅዱስ ቁርአንም ሆነ በመጽሐፍ ቅዱስ ተጽፎ ስለሚገኝ ሁሉም ሰው እንደየእምነቱ ከጸሎትና ከጾም ጎን ለጎን የኮቪድ-19 ክትባትን በመውሰድ ራሱን ከህመም እንዲጠብቅ አሳስበዋል። ህጎቹ የሚመነጩት ከሁለት ሶርሶች ነው። አንደኛው ቁርአን ነው፣ ሁለተኛው ሐዲስ ነው። በየትኛውም የሃይማኖት አስተምህሮቶች ሲታይ ከዚህ በፊት የነበሩ በነቢያቶች ስር የነበሩ ህብረተሰቦች ነቢያቸውን በማመጻቸው ወይም መልእክተኛውን በማመጻቸው ቅጣት መጥቶባቸዋል።
ከነሱ ውስጥ አንዱ ወረርሽኝ ነው። ስለዚህ ሁለቱ ነገሮች የሚጋጩ ነገሮች አይደሉም፣ አብሮ መሄድ የሚችሉ ነገሮች ናቸው። ሰው ጸበልም እንዲሁም ዱዓም ያደረገ በተጨማሪነት ደግሞ ህክምናውን መከተል ይችላል። ስለዚህ ህክምናውን መፍራቱ ሳይሆን ሞር በሽታውን መከላከሉ የበለጠ ይሻላል ብለን እንጠብቃለን። ሁለቱ ጥናት አቅራቢዎች አክለውም ሰዎች ተቀባይነትና ዝናን ለማግኘት በሚል ሳቤ በእምነት ስም የግላቸውን ሐሳብ ለሌሎች ሰዎች በተዛባ መልኩ ከማስተላለፍ ቢቆጠቡ መልካም ነው ሲሉ መክረዋል። በተጨማሪም የሁሉም እምነት ተከታይ አማኞች የነፍስም ሆነ የስጋ ህክምና የማይጋጩ መሆናቸውን ከመቀበል ባሻገር ለጥበበኞች ዕውቀት የሚሰጠው አንድ ፈጣሪ መሆኑን መርሳት እንደሌለባቸው፣ ይልቁንም ሐኪሞችንና የእምነት አባቶችን ማዳመጥ እንዳለባቸው መልእክታቸውን አስተላልፈዋል።